ሰላም ውድ የሜል ዩቱብ ቻናል ተከታዮች እንዴት ናችሁ ደና ናችሁ ወይ እኔ በጣም ነኝ እግዚአብሔር በድጋሚ እንኳን ለግን በሰላም አደረሳችሁ ማለት ፈልጋለሁ እንግዲህ ውድ ጓደኞቼ ሰሞኑን ጠፍቻለሁ የጠፋውበት ምክንያት ደግሞ ብነግራችሁ የሆነ የሚያስጠላው እንቅት ውስጥ ገብቼ ነበረ እሱ ምንድነው እንግዲህ በመጀመሪያ ነገር ወደ ጉዳይ ውስጥ ጋባት እንደሆነ ከ ቀን ነው ከአምስት ቀን በፊት እንደው አይ ቲንክ በቃ አራት ወይ ቀን እና በሆነ ትምህርት ቤት ሄጄ እየሰራኋቸው ከተማሪዎች ጋር ከመምህሮች ጋር የተሰራውን ቪዲዮ እናንተ አይታችሁታልኝ ማለት ነው እነሱን ከማግኘቴ ከእነሱ ጋር ግን ልገናኝ የቻልኩበት ዋነኛው ምክንያት ከዛ በፊት ደግሞ ከሆላንድ የሚኖሩ አንዳንድ ሆላንዳዊ የመጡ ነበሩ እና አጋጣሚ አንደኛው በፌስቡክ ተከታይ ስለነበረ ተከታዮች እንዳሉ ምናምን ስላወቀ እኛ ደግሞ ላሊበላ ላይ እኮ የምንሰራው የተለያዩ ነገሮች መልካም ነገሮች አሉና እዛ መተሽ ለምን አታይ ምናምን ብሎ በጠሩኝ ሰአት ነው ወደ ትምህርት ቤቱ የርኩትኝ ማለት ነው እና እዛ ትምህርት ቤት ሄድኩኝ ያው የተለያዩ ፈረንጆች አሉ እዛ አካባቢ ላይ ሁለቱ ፈረንጆች ናቸው መስማት የሚችሉት እንጂ ሌሎቹ በምልክት መግባባት የሚችሉ ናቸው ከአዲስ አበባ የመጡ ማበሾች አሉ መስማት የተሳናቸው ናቸው እና እነሱ ዶክተር መሆን እንደሚችሉ ሀኪም የተለያዩ ብቻ ችሎታ እንዳላቸው እነሱ ለማስተማር እንደሆነ መርሃ ግብራቸው ነው በዛ ሰዓት የተነገረኝ ማለት ነው እነሱም በኩል ምንም አይነት መጥፎ ነገር አላየውም ቦታ ተገኝቼ ልጆቹን እንደውም በተለያዩ ጌሞች ሲያጫውት ምናምን የቪዲዮ አጋጣሚ ሰርቼ ላይ ብላይ እንደው ማስተላለፊ ያሉ እነሱ አድርጊው ስላሉኝ ማለት ነው አንደኛ መታወቅ ስለሚፈልጉ ነው ከዛ ውጭ ሊሆን አይችልም እና በዚህ ሰዓት ላይ እዛ ትምህርት ቤት የሚያስተምሩ መምህራኖች በወቅቱ ያዩኝና እንደውም ጋዜጠኛ ነሽ እንዴ ምናም ብለው ጠይቁ ጋዜጠኛ አደለም ግን ጀስት ዩቱበር ምናምን ነገር ብዬ ብዙ ተከታይ ካለሽ ብዙ ችግሮች ስላሉ እዚህ ትምህርት ቤት ዙሪያ ላይ ያለንበትን ችግሮች እንድታወጭልን እንፈልጋልን እንድታስተዋውቂልን እንዲሁም ደግሞ መረዳት የሚችሉ ሰዎች ካሉ ለእነዚህ ተማሪዎች እና ለትምህርት ቤቱ እንዴት ነው ይህን ነገር ብታደረግል እርዳታ ምናምን በሚል ነገር አወሩኝ ማለት ነው እኔ በበኩሌ ሳንቲም ልክኪ በሆነ ነገር መሳተፍ አልፈልግም ለራሳቸውም ነገር ነገር ግን ምን አልኳቸው በወቅቱ እኔ ምንም ችግር የለብኝም ለአጓን እናንተ የሚያግዛችሁ ሰው አግኙ እንጂ አጓን ልጆቹ የተሻለ ነገር ያግኙ እንጂ እኔ ለአንዲት ቀን ለተወሰነ ደቂቃ ቪዲዮ ሰርቼ ሼር ባረግላችሁ ምንም ችግር የለብኝም በሚል ተስማማ በቀናነት ነው እነሱ ናቸው የመጡብኝ እንጂ እኔ ወደ እነሱ አልልኩም ማለት ነው እንግዲህ ይህንን የምነግራችሁ እና ውድ ጓደኞቼ የተፈጠረውን ነገር ብነግራችሁ አሁን ላይ በጣም የሚያስጠላ ነገር ነው እና ከዛ በኋላ ቪዲዮውን እንድሰራላቸው በጠየቁኝ ሰዓት እዛ ያሉ መምህራኖች አጋጣሚ ሄርኩኝ በፍቃደኝነት ሳናግራቸው ምንድን ያልኳቸው ይህንን ቪዲዮ ሰራላቸዋለ እኔ ላግዛቸው የሚችለው ነገር ቪዲዮ ሰርቼ ለተከታዮች ሼር ማድረግ ነው አንደኛ ነገር ልጆቹን የሚያግዙም ልጆች ካሉ የዩቱብ ቻናል ስሜን ሰጥኋቸው እዛ ጋር ኮመንት እያነበባችሁ ሊረዱ የሚችሉ ሰዎች ካሉ ሪፕላይ በመጻጻፍ ከእነሱ ጋር ኮንታክት ማድረግ ትችላላችሁ በገንዘብ በኩል እኔ ንክኪ ማድረግ አልፈልግም ምናም ብዬ ተነጋግሬ እነሱም ፈቃደኛ ሆኖ ቪዲዮውን ሰርቼ ሼር እንዳረግላቸው ጠየቁኝ ማለት ነው እንግዲህ ተመልከቱ ጓደኞች እኔ በቅንነት ነው በመጥፎነት አስቤው አይደለም እኔ ምን ችግር አለው እነዚህ ሰዎች እነሱ እኔን አክብረው ጠይቀውኛል ምን አለበት እኔ ደግሞ ያው ያን ያህል ያው ጊዜን እንደገና ገንዘቤን እንግዲህ ሉዝ አርጌ እዛ ትምህርት ቤት ሄጄ የተወሰነ ሰዓታት ከነሱ ጋር ቆይቼ የነበረውን ቪዲዮ እንግዲህ ላይቭ አስተላልፍ ያዋለሁ አይታችሁታል ማለት ነው ላይቭ ላይ እንግዲህ ቪዲዮ በተሰራ ሰዓት ላይ ያን ያህል መጥፎ ነገር ምንም አይነት ነገር የለው አይታችሁ ከሆነ መምህሮኖቹም ነበሩ ሲናገሩ ሰምታችኋቸዋል ምንድን ነው ልጆቹን ማገዝ የሚችል ሰው ካለ ትምህርት ቤት እንዲሰራላቸው እንዲሁም ደግሞ ልጆቹን የተሻለ እውቀት እንዲኖራቸው የማሟላት የምንችለው ማሟላት ያልቻልናቸው ነገሮች ስላሉ እንዲሟሉላቸው ጥሪን ነው ያስተላለፉት እናንተ ሰምታችኋል በዛ ሰዓት መምህሩ ማለት ነው እኔ እዚጋ ጋር ምንም ጥፋት የለብኝም እኔ ተጠራውኝ ተለምኜ ነው ተመጡብኝ እኔ ያ ቪዲዮ ተሰራ ሼር ተደረገ ማለት ነው ሼር ከተደረገ በኋላ ወደ ቤቴ ስመጣ እኔ ካሁን በኋላ በሳንቲም በተለያዩ ነገር ልክኬ ማድረግ ስለማልፈልግ የዩቱብ ቻናል ስሜን ነገርኳቸውና ከስር ላይ ኮመንት ማንም ሰው ሊያግዝ የሚችል ሰው ካለ በኮመንት ላይ ይጽፋልኝ ኮመንት ላይ በማንበብ ሪፕ ላይ እየተጻጻፋችሁ ከነሱ ጋር ኮንታክት መፍጠት ትችላላችሁ ብዬ አገር ሰላም ነው ብዬ ወደ ቤት የበጣው ማለት ነው ትላንትና ተደወለልኝ ትላንት ጧት ተደወለልኝ እና ቪዲዮ ላይ የነበረው አቶ ሙሉ አለም ደወለልኝ አንዲት ሴት በኢሙ በጣም የምትደውል ሴት ነበረች ማስታውሰውና እኔ አልመለስኩም ለምን ብዙ ጊዜ ቻርጅም ስለምቸገር ብዙ ስለሚደወልም አላነሳም ና እሱ ጋር ኤፍቢ ላይ ምናምን አፈላልጋ ግንታው እነሱን ላይክ ፔጅ ስላላቸው ማለት ነው ው ላይክ ፔጃቸው እኔንም ቢሆን እዚህ ጋር ፖስተውኛል እናመሰግናለን ሜሊ መተሽ ከልጆቹ ጋር ከኛ ጋር ጥሩ ነገር ስላሳለፍሽ ብሎ ፖስተዋል ተመልከቱ ማለት ነው እና ከዛ በኋላ ልጅቷ ከእሱ ጋር እንዳወራች ብና ማገዝ የምትፈልግ ነገር እንደሆነች ከኔ ጋር ውርተናል ምናምን ነገር እንደውም አለኝ ከዛ መጨረሻቸውም አላቅም ማለት ነው አሁን ላይ ከሰዓት ተደወለ ከሰዓት ሲደወል ክስ ተመስርቶብሻል የሚል አይነት ተደወለ ለምን ምን ስላጠፋሁን ርዕሰ መምህሩ እና ኮሚቴዎች ተሰባስበው ስብሰባ አድርገው ይሄንን ቪዲዮ ሼር ስላደረገች ክስ መመስረት አለብን ብለዋል እንግዲህ ተመልከቱ ከዛ ክስ ደግሞ እኔና አንቺ ና ያኛውን መምህር የተከሰስነው ምናምን ብሎ ደወለልኝ ይላቸዋለሁ ስልኪ አጋጣሚ ቻርጅ ስላልነበረው በደንብም ሳላወር ነው ደወለልኝ ርዕሰ መምህሩን አናግሪ ብሎ ሰጠኝ ርዕሰ መምህሩ በጣም ከሚገርማችሁ ነገር አነጋገሩ ራሱ በጣም ነው ማናዞች ነው ማናም ማን እንዴት መተሽ ነው ይሄንን ቪዲዮ ሰርተሽ አረግሽው ለሰው እይታ ያወጣሹ ምናምን ነገር እኔ እዚህ ጋር ሁን ቪዲዮን መደለትም ከዚህ ጥንቅት ከመግባት ቀላል ነው ለኔ ቪዲዮዋን መደለት ነገር ግን እኔ እዛ ጋር ጊዜየንም ገንዘቤንም አንተም አቃጥዬ ከነሱ ጋር ቆይቻለሁ ሌላው ደግሞ እነሱ መተውብኝ እንጂ ወደ ደነሱ አለልኩም አላቃቸውም እኔንም አያቁኝም ገብቷቸው አላ አይደለ እኔ የጠፋሁበት ምክንያት ለእናንተ ለማሳወቅ ነው ነገር ከነገ ወዲያ ደግሞ እንደሚፈጠርም አላቅም እነሱ ደግሞ ክስ መሰረት አለው ስላሉኝ እኔ እነሱን በጭራሽ አልፈራም በዚህ አጋጣሚ ይሄን ቪዲዮ ከተመለከታችሁ ለእናንተ መልእክት እንዲሆናችሁ ነው ለከሳሾች ማለት ነው እናት እንደዛ ተባባለ ስልኬ አጋጣሚ ስልክ ቻርጅ ዘግቶ ነበር ቻርጅ አረኩኝ ማታ ደወልኩለት አወራል እና በመጀመሪያ ማን ያስገባት እዚህ ትምህርት ቤት ውስጥ እንዴት ቪዲዮ ልትቀርጽ ቻለች ገለመሌ ገለመሌ የሚባል አይነት አባባል አለ ምናምን እንግዲህ ተመልከቱ እኔ በቀናነት በተጠየኩት መሰረት ሄጄ ያንን ቪዲዮ ሰርቼላቸዋለሁ በጣም እንደውም አይመቸኝም ነበረ በጣም ስለለመኑኝ ብቻ ነው እዛ ቦታ ይርኩትኝ እንጂ እንደምታዩት እኔ ቪዲዮ የምሰራው በራሴ ላይፍ ላይ በዙሪያ በቃ በራሴ ሶሻል ላይፍ ነው እንጂ እኔ በተለያዩ ነገሮች መሳተፍ አልፈልግም ሳንቲም ነክ የሆኑ ነገሮችን መግባትም አልፈልግም ለምን እንደዚህ አይነት ነገር ምን ያህል እንደሚያጋጭ ስለማውቅ አልገባም ማለት ነው እና አሁን እዚህ ጋር ልነግራቸው የምችለው ነገር እነዛ ኮሚቴዎች የተባሉ ወይም ርዕሰ መምህሩ የተባለ የትምህርት ቤቱ እኔ እዛ ጋር የተሰራው ቪዲዮ ላይ አይታችሁት ከሆነ አብዛኛውን ምንም አይነት መጥፎ ነገር የለው ልጆቹ እንድናበረታታ ሰፖርት እንድናረግ ትምህርት ቤታቸው ያኔ ያህል እንዴት ነው በጣም አይታችሁት ከሆነ ብዙ ነገር የጎደለው ስለሆነ ቢያንስ መርዳት የሚችሉ ትምህርት ቤቱን መስራት የሚችሉ ምናልባት በኋላ ከተገኘ አስተዋውቂልን ወይ ሼር አድርግልን ቢገኝም መሰየው ነው ምን ችግር አለው አዳሪ ተማሪዎች ናቸው የሚያድሩበትን አልጋ አይታችኋል ይበረት አልጋ የሚማሩበትን ቴብል አይታችኋል ሁሉንም እንግዲህ ሶሻል አውጥቸዋለሁ አሁን እነዚህ ተማሪዎች እዛ ጋር ኮሚቴ የተባለው መርሰ መምህር የተባሉትም የሚመለከታቸው ሰዎች ለእናንተ መልእክት ነው ይሄ ያ ለምን ቪዲዮ ሶሻል ላይ ወጣ ለምን ገመናችን ወጣ ይመስለኛል እኔ ልከሰስበት የቻልኩት አሁን ይህ እነሱ በልጆቹ ይጠቀማሉ ብዬ ነው ማስበ አሁን ላይ ሳስበው ማለት ነው አሁን ላይ ይህንን ቪዲዮ ለምን አወጣሽው ለምን ያለውን ችግር አወጣሽብን ነው ይመስለኛል እስከ ዛሬ እንደሚመስለኝ ፎቶ እየተነሱ ነው የሚፖስቱት ላይክ ፔጅ አላቸው እሱ ላይ በደንብ ተከታትያቸዋለሁ እና ቪዲዮ ግን አሰርች ያሏቸውን ገመና ያለውን ችግሮች ስላወጣሁኝ ለምን እነዚህ ችግሮች ለምን ሶሻል ላይ ወጣ ነው ትልቁ ነገር ምናልባት የሚያግዟቸው ህብረተሰቦች ሊኖሩ ይችላሉ ምናልባት ደግሞ የተሻለ ትምህርት ቤት ስላልሰሩ ወይ ደግሞ አላቅም ብቻ የሆነ ገመና የሆነ ነገር እነሱን ሊያስወቅሳቸው የሚችል ነገር ያለ ይመስለኛል በዛ ቪዲዮ እሬ እንደራሴ እናንተም ይሄን ነው የምታስቡት እንጂ ያ ቪዲዮ ስለተሰራ ይሄን ያክል ክስ ድረስ ተሄዶን ለማሳሰር ሆነም እዛ ጋ ያሉት አስተማሪዎችም ለማሳሰር አይሞ እንዴት ነው ሙከራ ያደርጉም ነበር አሁንም ደግሞ ክስ እየተመሰረተ እንደሆነ ነው የተነደወሉ ማለት ነው እንግዲህ ተመልከቱ እዚህ ጋ አሁን እነሱ ለምንድነው ይሄን ቪዲዮ ለምን ሼር እንዲደረግ አልፈለጉም ትልቁ ነገር በተዘዋዋሪ እኮ ልጆች እኮ እዛ ፈረንጆች እየሄዱ እኮ በተለያዩ ጌሞች እኮ እየተጫወቱ እኮ ልጆቹን እኮ ለተለያዩ ነገሮች እያደረጓቸው ነው ያሉት ያ ነገር ግን በፎቶ ብቻ ነው በቪዲዮ ለምን ወጣብን ለምን ገመናችን ወጣ ይመስለኛል እንደሚመስለኝ እነሱ የቀረባቸው ጥቅም አለ ወይም ደግሞ የሚረዷቸው ሰዎች ይኖራሉ አሁን ያለበትን ሁኔታ ትምህርት ቤቱ እንደዚህ ሆኖ እንዲታይላቸው እንዲታይ አልፈለጉም ይመስለኛል ወይም ደግሞ ገመናቸው እንዲወጣ የትምህርት ቤቱ ብስቁልና የልጆቹ ብስቁል እንዲወጣባቸው አይፈልጉም ይመስለኛል እንጂ ከዛ ውጭ ይህ ትምህርት ቤት ምንም አይነት ይሄ የወሰራ ነው ቪዲዮ ምንም አይነት ኢፌክት የለው ምንም መጥፎ ነገር የለው ልጆቹ ግጥ አዘጋጁ አስተላለፍን እንደገና ደግሞ የተለያዩ የጎደሉባቸው የትምህርት ቤት መሳሪያዎች አሉ እነ መጽሐፍነትን በቃ ብዙ ነገሮች ቁሳቁሶች አሉ የጎደሏቸው እነሱ ቢሟሉልን የተሻለ ትምህርት ብንማር ብለው ነው እዛጋ ያስተላለፉት ነገር ግን ኮሚቴ ተብዬዎችና ርዕሰ መምህር ተብዬ ለምን ይሄ ቪዲዮ ተሰርቶ ለምን ገመናችን ሶሻል ሚዲያ ላይ ወጥቶ ለምንድነው ህዝቡ ያየብን ይመስለኛል ለምን ህዝቡ አየብን ነው እኔ በተጠየኩት መሰረት እነሱን ለመተባበር ብቻ ምንም አይነት ጥቅም ሳላገኝ ሄጂ ያንን ቪዲዮ ሰርቼ ሼር አድርጌያለሁ እነሱ ግን ዞሮ ተዟዙሮ አሁን ያንን ቪዲዮ ትደልት ካልሆነ ክንስን መሰረት አለ ክስ መመስረት ትችላላችሁ አድርጉት እናያለን አድርጉት እናያለን በቃ ምክንያቱም እንደውም እናንተ ኔን ከከሰሳችሁኝ እናንተ ኔን እስር ካስገባችሁኝ እናንተ ምን ያህክል የቀረባችሁ ጥቅም ኖሮ ነው ወይ ደግሞ እዛ ጋር ሶሻል ላይ ይሄ ነገር ስለወጣ ምንድን ነው የተጎዳችሁት ነገር ምንድን ነው ሊጎዳችሁ የቻለው ነገር ምንድን ነው ችግሩ ነው ትልቁ ነገር ይሄ ለእናንተ መልእክት ነው ይህንን ቪዲዮ ታዩታላችሁ ብዬ አስባለሁ ልክ ያንን ቪዲዮ አይታችሁ እዛ ጋር በእኔ ህይወት በእኔ የተለያዩ ነገሮች በው እንደወሰናችሁት ማለት ነው እና ውድ ጓደኞቼ ሰሞኑ የተፈጠረው ነገር ይሄ ነው ነገ ከነጎዳ ደግሞ እንደሚፈጠር አላውቅም ሌላው ነገር ደግሞ ኮመንት ያነበብኩት አንዲት ሴት የጻፈችልን ኮመንት አለ ማንፈቅዶ እዚህ ጋር በእርግጠኝነት ያቺ ኮማቿ ከነሱ ውስጥ አንዷ እንደምትሆን ያለምንም ጥርጥር እርግጠኛ ነኝ ምንድን ነው ለምን ማን ነው እዚህ ውስጥ ገብተሽ እነዚህን ቪዲዮ ሰርተ ሼር አደረግሽው ከዛ ኔ ስለተፈቀደልኝ ነው ይሄንን ነገር የሰራሁት ብዬ ስል እና አትቀባጥሪ ምናምን እና የተፈቅዶልኝ የገባሁት ምናምን ብዬ ጻፍ ኩላቱ ደሬፕ ላይ ምን ጻፈችልኝ መቃበጠሬን ነገ ከነገ ወዲ እናሳይሻለን እናሳይሻለን እሱን ታያለሽ ይቺ ቪዲዮ እዚ ዩቱብ ላይ ትኖር አትኖር ወይም ደግሞ አንችን ምን እንደዛ አይነት ነገር ኮመንት ጽፋየዋት የሚገርማችሁ ነገር ማለት ነው ገኒ የማርያም ልጅ የምትባል አይነት ልጅ ናት ይህን ቪዲዮ ተከታታያለሽ አንች አንቺ ከነሱ አንዱ ነሽ እርግጠኛ ነኝ ማለት ነው የቀረባችሁ ጥቅም ሊኖር ይችላልኝ በለምንም ጥርጥር እኔ ግን የእናንተን ጥቅም ለማሰናከል የናንተን የሚደረግላችሁን ድጎማ ውስጥ ለውስጥ የምታገኙትን ጥቅም ለማሰናከል ብዬ ሆን ብዬ አደለም ይሄን ነገር ያደረኩትኝ። እኔ በተጠየቁ መምህራኖቹ በጠየቁኝ መሰረት ልጆቹን አግዣቸው ሰፖርት አርጋቸው እና ደግሞ የጎደላቸው ብዙ ነገሮች ስላለ ማገዝ የሚችል ሰው ካለ እንዲመጣ እንዲያግዟቸው አስተዋውቂልን ተብዬ በክብር ተለምኘ ሄጅ አድርግ ያለው አሁን ግን ዞሮ ተዘዋዞሮ ግን ወደ እኔ ችግር መጣ ማለት ነው እና ውድ ተመልካቾቼ ውድ የዩቱብ ቻናል ተከታዮቼ እንግዲህ የነበርኩበት ጥንቅጥ በጣም ያስጠላልኝ እኔ እዚጋ እነሱ ከስሻለን እነዚህ ብለው ብዙ ነገር እንዳሉት እኔ በፍጹም ደንግጬ ወይ ፈርቼ ወይ ደግሞ እያለቀስኩ እዚህ ላይ መቅረጽ አልፈልግም መግባትም አልፈልግም ለምን እነሱኔን ሊያስፈራሩኝ አይችሉም እነሱኔን ምንም ሊያረጉኝ አይችሉም ምክንያቱም ያሰራው ጥፋት የለም ያነ ቪዲዮ ላይብ የተላለፈ ነው ከዛ በተጨማሪ ብዙ ቪዲዮዎች የሰራዋቸውም አሉ እዛ ጋር ብዙ አሉ የተሰሩ ቪዲዮዎችም ሼር ያላረግኳቸው አሉ ማለት ነው እና በጣም ከሚገርማችሁ ነገር ይህን ያክል ለምን በዚህ ቪዲዮ ላይ ኮሚቴዎቹን ሰብስበው ሁሉ ይህን ያክል ነገር እንደተወያዩበት አልገባኝም ውድ ተመልካቾች እንግዲህ ነገ ከነጎዲያ ደግሞ እንደሚፈጠር ያለውን ነገር አሳውቃቸው ግን እስካሁን ያለሁበት ሁኔታ ይሄ ነው እንግዲህ ያው ከሱ ተመስርቶ ጥሪ እስኪመጣል ድረስ ቤቴ ቁጭ ብያለው ማለት ነው እና ውድ ጓደኞቼ እስኪ እናንተ ያለውን ነገር ጻፉልኝ ኮመንት ላይ በእኔም እንግዲህ በአንቺ ፈርደናል ካላችሁም እቀበላለሁ በእኔ ግን ምንም አይነት ጥፋት የለብኝም እናንተ ታቃላችሁ ይህን ነግር ያቸዋለሁ ከመጀመሪያው እና እንግዲህ እናንተ ፍረዱኝ ማለት ፈልጋለሁ እወዳቸዋለሁ በሌላ